አዎን አቤቱ የሁሉ አምላክ ነህ። አዎን አቤቱ የሁሉ ንጉሥ ነህ። አዎን አቤቱ ሁሉን የምትገዛ ነህ። አዎን አቤቱ ሁሉን የምታድን ነህ። አዎን አቤቱ በእውነት የሁሉ ገዢ ነህ። አዎን አቤቱ የሁሉ መድኃኒት ነህ። አዎን አቤቱ ሁሉን የምትጠብቅ ነህ። አዎን አቤቱ ሁሉን የምትመግብ ነህ። የልጅህን ሥጋ ከእኛ ሥጋ ጋር አንድ እንዳደረግ ያንተንም መሲህ ደም ከእኛ ደም ጋር አንድ እንዳደረግ እንዲሁ አንተን መፍራትን በልቡናችን በጎ አምለከትህንም በሕሊናችን ጨምር። ሥጋውያን የምንሆን እኛ ግን የሥጋን ሕግ እናስባለን፣ የሥጋ ሥራንም እንሠራለን፣ በሥጋ መንገድም እንሄዳለን። አንተ ግን የመንፈስ ሥራ አስተምረን፣ የመንፈስም ሕግ አስረዳን፣ የመንፈስም መንገድ ምራን። እኛን ኃጥአንን ብትምረን ያን ጊዜ መሐሪ ትባላለህና፣ ጻድቃንን ግን ከሥራቸው የተነሣ ትሰጣቸዋለህ፣ እንደ ጽድቃቸውም ታስረክባቸዋለህ። የቀደመ በደላችንን አታስብብን፣ አቤቱ ይቅርታ ፈጥኖ ይደረግልን።